ሰላም ሰላም ጤና ይስጥልን። ዛሬ ደግሞ በኮዬ ፕሮጀክት 12 ላይ ቅዱስ ገብርኤል ቤተክርስቲያን አቅራቢያ የሚገኝ እጅግ በጣም ቆንጆ ሆኖ የተሰራ ቤት ይዘንላችሁ መጥተናል። ሜሌዲ ኮሚሽን ወርክ ነን። ቤቱን እንደምትመለከቱት በጥሩ ሁኔታ በጥሩ ማቴሪያል የተሰራ ነው። ኦፕን ኪችን ተደርጎ የተሰራ ለቀቅ ያለ የሳይቱ ተወዳጅ ቤት ነው። እንደምትመለከቱት ኪችን ካቢኔት ሁሉ ነገሩ ጥሩ ሆኖ የተሰራ ቤት ነው። እስቲ ወደ ውስጥ ገባ ብለን ደግሞ እንመለከታለን። በነገራችን ላይ ሳውንድ ሪከርድ ያደረግንበት ፋይል ስለጠፋብን ነው። ይሄ ሌላ ሳውንድ ነው። እንደምትመለከቱት ይሄ የመጀመሪያው ክላስ ነው፣ ቤድሩም ነው። ፍለፊት ቤተክርስቲያናችን ቤተክርስቲያኑ እናያለን። እስቲ ወደ ውስጥ ገባ ብለን ደግሞ ባስሩሙን እንመለከታለን። እንደምትመለከቱት የውስጥ በሮች ጥሩ ሆኖ የተሰራው የባቱሙ በሴራሚክ ጥሩ ሆኖ የተሰራ ነው። እጅግ በጥንቃቄ የተሰራ ነው። ሻጩ ራሱ ለመኖር የሰራው ነው፣ ወጪ አውጥቶበታል። ፊት ለፊት የምትመለከቱት ማስተር ቤድሩሙ ነው። ለቀቅ ብሎ የተሰራ ቆንጆ ቤት ነው። ማስተር ቤድሩሙን እስቲ እንመለከታለን። ማስተር ቤድሩም